እንደምን አረፈዳችሁ ያው እግዚአብሔር አምላካችን ደግሞ እድል ፋንታችን ሆኖ በህይወታችን ዘመን ብዙ ጣውረዶችን ብናልፍም በሁኔታዎች ሁሉ አልፈን ግን ዛሬም በፊቱ እንድንከማች ከሱ የሆነውን ነገር እንድንሰማ እድል የሰጠን አምላካችን እግዚአብሔር ይባረቅ ስለዚህ ዛሬ እግዚአብሔር ደግሞ ወደዚህ በእናንተና ለእኔም ጭምር ሊያስተምረን የወደደውን በልቤ ሞልቶ እግዚአብሔርን ሀሳብ እናገሯለሁ ብዬ ቃል ቃልዤ ከመናገሬ በፊት ሁለት ክፍሎችን አነባለሁ ከዛ በኋላም ርዕሴንና እግዚአብሔር የሰጠኝን ቃል አብረ እንካፈላለን የማነባው ክፍል ትንቢተ ኢሳያስ ምራፍ አርባ ሁለትን ነው ከቁጥር አንድ እስከ አራት ድረስ ያለውን አነባለሁ እነሆ ደግፌ ያስኩት ባሪያ ነፍሴ ደስ የተሰኝችበት ምርጤ በእርሱ ላይ መንፈሴን አደርጋለሁ እርሱ ለአሕዛብ ፍርድን ያመጣል አይጮሁም ቃሉንም አያነሳም ድምፁንም በሜዳ አያሰማም የተቀጠቀጠን ሸንበቆ አይሰብርም የሚጤስንም ክር አያጠፋም በእውነት ፍርድን ያመጣል በምድርም ፍርድን እስኪያደርግ ድረስም ይበራል እንጂ አይጠፋም አሕዛብን በስሙ ይታመናሉ ብዙ የምመላለስበት ሁለተኛውን ክፍል አንባለሁ ይኸውም በትንቢተ ሚልኪያስ ምራፍ ሶስት ላይ ያለውን ነው ይህን ክፍል ከአንድ ጀምሮ እስከ አምስት ያለውን አንባለሁኝ እንዲህ ይላል በጌታ በኢየሱስ ክርስቶስ ስም አነበዋለሁ እነሆ መልእክተኛዬን እልካለሁ መንገድንም በፊቱ ያስተካክላል እናንተ የምትፈልጉት ጌታ በድንገት ወደ መቅደስ ይመጣል የምትወዱትም የቃል ኪዳን መልእክተኛ እንሆ ይመጣል ይላል የሰራዊት ጌታ እግዚአብሔር ነገር ግን እርሱ እንደ አንጥረኛ እሳትና እንደ አጣቢ ሳሙና ነውና የሚመጣበትን ቀን መታገስ የሚችል ማን ነው እርሱ በተገለጠ ጊዜ የሚቆም ማን ነው እርሱ ብርን እንደሚያነጥር እንደሚያጠራም ሰው ይቀመጣል የለዊንም ልጆች ያጠራል እንደ ወርቅና እንደ ብርም ያነጥራቸዋል እነርሱም ለእግዚአብሔር በጽድቅ ቁርባንን የሚያቀርቡ ይሆናሉ እግዚአብሔርም እንደ ድሮው ዘመንና እንደ ቀደሙት ዓመታት በይሁዳና በኢየሩሳሌም ቁርባን ደስ ይለዋል እንጸልይ አቤቱ ሁሉን የምትችል ዘላለማዊና ጻድቅ ይሆንክ እግዚአብሔር አባታችንና አምላካችን ሆይ በዚህ ጊዜና ሰዓት ደግሞ ካንተ ልንሰማ ካንተ ልንማር ደግሞ እድል ፋንታ ሰተህን በፊት አከማይተህናልና ክብርና ምስጋና ላንተ ይሁን በተከማቸንበትና በፊት ባለንበት እድል ፋንታችን እግዚአብሔር ሆይ የምንጠቀምበትን አቅም የምናስተውልበትን ልቦና ደግሞም እግዚአብሔር የዘላለም አምላክ ኃይላችን የሆነውን ቃልህን እንድንመገበው በኢየሱስ ክርስቶስም ለእያንዳንዳችን ማስተዋል እንድሰጠን እለምንሃለሁ እግዚአብሔር የዘላለም አምላክ ሆይ ቃልህን እግዚአብሔር ሆይ ሕያውነቱን የሚሠራ ሁለት አፍ ካለው ስለ ታምሳይፍ ይልቅ እጅግ የተሳለ መንፈስን ጅማትን ቅልጥምን እስኪ ድረስ የሚወጋው ክቡር ቃልህ በሰውነታችን በህይወታችን በኑሯችን በግምታችን በሐሳባችን ሁሉ አልፎ በእኛ ውስጥ እንዲሠራ በኢየሱስ ስም እንለምንሃለን እኔም ታናሽ ባሪያ የምናገረው በአቅሜ ልክ እንዳይሆን ቅዱስ መንፈስ እንዲረከበኝ በኢየሱስ ስም እለምንሃለሁ እግዚአብሔር የዘላለም አምላክ ሆይ እያንዳንዳችን ከአንተ የተማርን እንድንሆን ጌታ መንፈስ ቅዱሶች ስፍራውን ያዝ በዘመኔ ሁሉ የተደገፍኩብህ ያው አምላክ ዛሬም በመንፈስህ አቁመኝ እርዳኝ ማንነቴ ለማንም አይጠቅምምና ግን ህልውናህን በዚህ አድርግ ህልውና ለሁሉ ሰው ይበጃልና ለሁላችን የሚጠቅመው ያንተ መኖር ያንተ መገኘት ነውና አቤቱ ከሰው እንደሚማር ማንም እንዳይቀመጥ እኔ በኢየሱስ ስም እውነተኛው አስተማሪ አንተነህና ስለዚህም የምታስተምረው ከእኔ ትጀምራለህና እያንዳንዳችንን አስተምረን ደግሞም ስንቅ እንዲሆንን እርዳን በጌታ በኢየሱስ ክርስቶስ ስም የክፋት ሰራዊት አሰራር ሁሉ በኢየሱስ ስም የታሰረ ይሁን ሰዋዊ የሆነ ትርጉም ስጋዊ የሆነ ሐሳብ ሳይሆን የሚሰማ ልብ የሚያደምጥ ጆሮ ስጠን በጌታ በኢየሱስ ስም አሜን እግዚአብሔር አምላካችንን እጅግ አድገን እናመሰግናለን ጌታ ስሙ ይባረክ በትናንት ቀን ልደትን ስንጀምር ደስ በሚል ሁኔታ አብትሽ ቃል አካፍሎናል ጌታ ብዝቶ የባርክ የጌታ ኢየሱስ ክርስቶስን ታሪካዊ ሂደቱን አመጣጡን በሰዎች አእምሮ የታሰበውን እንዲሁም በእግዚአብሔር ቃል የተገለጠውን ሁሉን እያንዳንዱን ከቤተልሔም ጀምሮ ያለውን የትውልዱን ታሪክ በሚገባ እንደሚገባን አድርጎ እግዚአብሔር በሱ ተጠቅሞ አስተምሮናል ዛሬ ወደዛ አልመለስም ያንን ግን ያነሳውበት ምክንያት አለኝ አሁን በምናገርበት ወይም ይሄንን ቃል በምንካፈልበት ጊዜ ከዚህ ቃል ጋር እንድትሰፉት ስለፈለኩ ነው ያንን እንዳለ ሳንረሳው አሁን እኔ ደግሞ ያዘጋጀውትን ከዛ ጋር አቀናይታችሁ ማየት እንድትችሉ ነው ዛሬ የማካፈላችሁ ቃል ርእሱ ክርስቶስ የወንጌል ኃይል ነው በሚል ነው ክርስቶስ ኢየሱስ የወንጌል ኃይል ነው ወንጌል ሕያው ሆኖ በሰው ሕይወት ውስጥ ተገልጦ እኔንና እናንተን ሰርቶ ዛሬም ወንጌል የምሥራች ሆኖ ለመገኘትና ደግሞም የወንጌል ኃይል ጅማሬውም ደግሞም ፍጻሜ የሌለው ፍጹም የሆነ የእግዚአብሔር ኃይል የተገለጠው ትናንትና በተነገረን በጌታችን በኢየሱስ ክርስቶስ ትውልድ ይጀምራል የወንጌል ኃይል ስንል የወንጌል ኃይል ማለት የእግዚአብሔር ኃይል በክርስቶስ ኢየሱስ በፍቅር የተገነባ እውነተኛ የእግዚአብሔር ማዳን ነው የማዳኑ ኃይል ነው እዚህ ያለነው ሁሉ በዚህ ጉባኤ ውስጥ ሁላችንን አንድ የሚያደርገን ደስ የሚልና አንድ ትልቅ እውነት ምን አለ ብትሉኝ እያንዳንዳችን ኃይሉን ያየን የቀመስን የተረዳን የተደገፍን የምናውቆነን የተገኘን ትልቅ ጉባኤ ስለሆነ ስለ ክርስቶስ ኃይል መናገር ለእኔ ቀለል ይለኛል ምክንያቱም ከእናንተ ጋር አብሬ የታገዝኩ የተደገፍኩኝ ስለሆነ ሁላችን ይህንን ኃይል ስላየ ነው በዚህ ኃይል ውስጥ ስለምኖረው በሮሜ መጽሐፍ ምዕራፍ 1 ቁጥር 16 ላይ በወንጌል አላፍርም አስቀድሞም ለአይሁዳዊ ደግሞም ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ነው ይላል የእግዚአብሔር ኃይል ስንል የእግዚአብሔር ኃይል አድኖ የማይተው ወይም ደህንነትን እንደ ስጦታ ከሰጠ በኋላ ሐላፊነቱን ለከራሱ አውጥቶ የማይተው እስከ መጨረሻ ድረስ የሚከተል የሚያሳድግ ተስፋን የሚሰጥ እንደሆነ መጽሐፍ ቅዱሳችን ይናገራል ቅድም እንዳልኳችሁ በሚልክያስ ምራፍ ላይ እንዳውም ሲናገር ምን ይላል ነገር ግን እርሱ በተገለጠ ጊዜ በፊቱ ማን ይቆማል ብሎ ነው የሚናገረው እሱ በተገለጠ ጊዜ የሚቆም ማንነት ማን ነው ሞት መከራ ሴጣን አለም፣ ስጋ እነዚህ ሁሉ በፊቱ መቆም አይችሉ ክብር ለእግዚአብሔር ይሁን በፊቱ መቆም እነዚህ ሁሉ አልቻሉም የሰው ልጆች መከራ የሰው ልጆች የተለያየ አይነት ውጣ ውረድ ሞት እንኳን ቢሆን በፊቱ አልቆመም ክብር ለእግዚአብሔር ይሁን ሞት እንኳን በፊቱ ቆሞ ይህንን አታደርገውን ብሎት አልታየም አጋንትም ባዩት ጊዜ ተንቀጠቀጡለት ጊዜያችን ሳይደርስ ልታስወጣን ነው እንጂ እኛ አንወጣም እንገዳደራለን የሚልም ቋንቋ አልወጣቸውም በፊቱ ማንም አይቆምም። ዛሬም በእኔና በእናንተ ህይወት ውስጥ ምንም ነገር ሊቆም እንዳይችል የክርስቶስ ኃይል በእኔና በእናንተ ውስጥ ይሰራል ክርስቶስ በፊታችን ስለሚመላለስ ክርስቶስ የራሱ ስላደረገን በሕያውነቱና በፊቱ ማንም በማይቆም ስልጣኑ ዛሬ እኔና እናንተን ገዝቶን የራሱ አድርጎናል ስለዚህም ክርስቶስ ይህም ብቻ አይደለም ከውጭ ያለውን ኃይል ክርስቶስን ሊቋቋም እንዳይችል ሞት ህይወት መከራ ቅድም እንዳልኩት ባል ባልደግሞም እነዚህ ሁሉ በፊቱ አለመቆም ብቻ ሳይሆን ደግሞ እኛም በሱ ተሰርተን ዘላለማዊ ህይወት እስክናገኝ ድረስ ደግሞ የኃይሉ ችሎት እኔና እናንተን እያነጠረ እያበጠረ እያስተካከለ እየጠረበ ምረትና ቸርነቱን እየደራረበ በህይወት ያቆመናል። ክብር ለእግዚአብሔር ይሁን አምላካችን እንዲህ አይነት አምላክ ነው ሚልኪያስ በሚደንቅ ሁኔታ ቃሉን ሲገልጠው ደስ በሚል በሶስት ቁጥሮች ውስጥ ጅማሬውን መካከለኛውንና የመጨረሻውን ሐሳብ ይናገራል የለዊን ልጆች ያጠራቸዋል ብሎ ይጀምራል እንደ ብርና ወርቅ ያነጥራቸዋል ይህ የኃይሉ ችሎታ በመጀመሪያ ደረጃ ትልቁ የኃይሉ ችሎታ መገለጥ በሰው ማንነት ውስጥ ነው የሰው ማንነት እጅግ አስቸጋሪ ደግሞም ከባድ ነገር ቢኖር ማንነታችን ነው ማንነታችንን ያከበደው ኃይላችን ጉልበታችንና እውቀታችን ሳይሆን ፈቃዳችን ነው ፈቃዳችን ኃይላችንን አክብዶታል እግዚአብሔር ከፈቃዳችን ውጭ ላለማድረግ በእኛ ላይ የራሱ የሆነ ውሳኔ ነው ፈቃዳችንን ይፈልጋል ስለዚህ ሰው ፈቃዱ በልዩ ልዩ መንገድ የተበላሸ እንኳን ቢሆን በኃይሉ ችሎት ግን ያነጥራቸዋል ስለዚህም ነው ሚልኪያስ እሱ በምድጃ ጠገብ እንደተቀመጠ ወርቅና ብርን እንደሚያነጥር አንጥረኛ ሆኖ ደግሞም እንደ አጣቢ ሳሙና ሆኖ ይገለጣል ይላል ያ ማንም በፊቱ ሊቆም የማይችል ጌታ አንጥረኛ ሆኖ በፊት ይቆማል ክብር ለእግዚአብሔር ይሆን ብርና ወርቅ እኔና እናንተ ነን ብርና ወርቅ ያደረገን ምንድን ነው ካለን ከደህንነታችንም በፊት ብርና ወርቅ ነበርን ምክንያቱም አዳምን ሲፈጥረው እግዚአብሔር እንደ ሌሎች ፍጥረት ወይም በምድር ላይ እንደምናየው ሌሎች ፍጥረቶች ሳይሆን አፈጣጠራችን በእጁ የተሰራን ከስቱ እስትንፋስን የተቀበለ በእግዚአብሔር ዘንድ የተወደደ ሰው ነው ሰው ውድ ፍጡር ነው ይህንን ውድ ፍጡር ግን ተበላሽቷል በላው ላይ ብዙ ዝገት ይዞታል በላው ላይ ዓለምና ባለም ያለው ነገር የአዳም መሳት ፈቃዱን ትቶ የእግዚአብሔርን ፍቃድ ትቶ ለጠላት ፍቃድ መገዛት የዚህ ወራሽ መሆናችን ደግሞ ያ ወርቃማውና ብራማው የሆነው ህይወታችን ፍጹም ተበላሸ ያንን የተበላሸው ሊሰራ የመጣው አምላካችን የወንጌል ኃይል የሆነው ክርስቶስ ኢየሱስ ወደ ህይወታችን መጣ ወደ ህይወታችን ሲመጣ እነዚህ እንደ ብርና እንደ ወርቅ የሚያቸውን ውድ የሆኑትን ስለ እነዚህ ስለ ብርና እንደ ወርቅ ስለሆናችሁት ስለ እናንተና ስለ ከሰማያት ወረደ የመወለዱ ምስጢር ይሄ ነው ወደ ነበርንበት ክብር ሊመልሰን ወደ መጀመሪያው ዓላማው ሊያስገባን ተስፋ ከሌለው ህይወት አውጥቶ ተስፋ ወዳለው ህይወት ሊመልሰን ዛሬ እግዚአብሔር ራሱ አባትና ልጅ ሆነን ከሱ ጋር ህብረት እንድናደርግ እንዴት አይነት የኃይሉ ችሎት ታላቅ ነው እኔና እናንተን የሞተ ማንነት ከማንነታችን እንዳንወጣ ማንነታችን የራሳችን ማሰሪያ ገመድ ከሆነው ህይወት በጣጥሶ ለራሱ ልጆች ሊያደርገን የራሱ ሊያደርገን የሚገርም አንድ ምሳሌ አለ ወርቅን ብር የሚያነጥሩ አንጥረኞችን ከተመለከታችሁ በጣም የሚገርመው የሚነጥር ወርቅ ለምንድን ነው መንጠር የሚያስፈልገው ካልን እኔና እናንተ ጥሩ ምሳሌዎች ነን በዓለም በነበርንበት ጊዜ ዓለምን ተከትለን በተመላለስንበት ጊዜ ወይም አዳማዊ ባህሪ በዘራችን ወርሰን እኛም እንደ አዳም በምድር ላይ ስንመላለስ እንደ ፈቃዳችን እንደ ሀሳባችን ብሎም የዚህ ዓለም ገዢ እንደሆነው እንደ ዳቢሎስ ሐሳብና ፍቃድ እንመላለስ ነበር ይሄ ነበር ልምዳችን ስለ ጽድቅ የምናውቀው ነገር የለም ስለ እግዚአብሔር የምንረዳው ነገር የለም ከቤታችን ጣራ በላይ ስላለው ነገር የምናውቁ አንዳች ነገር የለም ያለማወቃችን ግን አለማወቅ ስሜት አልፈጠረብንም ለምን ባለን ዝም ብለን ስለምንኖር ነው ሰው በኃጢአት ሲኖር ኃጢአቱ ከጽድቅ የተሻለ ነው ወይም ያነሰ ነው ብሎ አይደለም የመኖር ለመኖር ዝም ብሎ መኖርን ይኖራል ከዚህ ህይወት መውጣት ቀላል አይደለም በዚህ ዓለም ውስጥ ደግሞ በምንኖርበት ጊዜ በሀሳባችን በድርጊታችን ደሞ በምንኖርበት አለም ብዙ ክፉና በእግዚአብሔር ዘንድ አጸያፊ የሆኑ ልማዶች ሁሉ የከደኑ አሳሰባችን እንኳን በጎ የሆነውን ከእግዚአብሔር ለመውሰድ የሚያስችል ማንነት እንኳን እንዳይፈጠር አድርጎ ጠላት ከቀበረው ማንነት ከመቃብራችን አውጥቶ ህይወት ሊሰጠን ስለፈለገ እሳቱ ገለባችንን ያቃጥለው ነበር ለዚህ ነው በማንደጃ ውስጥ ያስገባል ያንን ዝገቱን አውጥቶ እውነተኛውን ወርቅ ቀድሞ የነበረውን ብራማነታችንን መመለስ ስለፈለገ እሱ በኃይሉ ችሎት እሳት ውስጥ ማንነታችንን ለወጠው ማንነታችን የተሰራው በኃይሉ ችሎት እሱ እንደ አንጥረኛ ነው ይላል ነቢዩ ሲናከ ይህ ነቢይ ጌታ ኢየሱስ ክርስቶስ ከመምጣቱ በፊት መልእክተኛዬን በድንገት ልካለው ይላል መልክተኛ የሚለው ብዙ ጊዜ ለነቢያትና ለካህናት በብሉ ኪዳን ይነገራል እንደውም በሀጌ መጽሐፍ ምዕራፍ አንድ ቁጥር 13 ላይ ምን ይላል መልክተኛዬ ነው የሚለው ነቢዩን ሲጠራ በዚህ መልክ ሀሳቤንና ፈቃዴን ይዞ የመጣው ሲለው መልእክተኛዬን ብሎ ይናገራል እንግዲህ በዚህ እሳት ውስጥ ወርቅ እንዴት ይነጥራል ብለን ስንመለከት ገለባውን ወርቁን ከቁሻሻው ከዝገቱ ካሳሰቡ ከዚህ ዓለም ምኞት ሀሳብ ከዚህ ዓለም ትርፍ ከዚህ ዓለም አኗኗር ዘይቤ ሁሉ የሚያወጣ እውነተኛ ታላቅ እሳት እግዚአብሔር ያገኝ የሚያቀጣጥለው ህይወታችንን በዚህ እሳት ነው ይሄ እሳት ገለባችንና ይሄን የመሰለውን ከንቱ የሆነውን ማንነታችንን ያስወግደዋል አንድ መጽሐፍ ሳነብ አንድ የሚገርመኝ ነገር አየሁን የወርቅ አንጥረኞችን ባህሪ እኛን እንዴት እንዳነጠረን ምሳሌ ሊሆን የሚችል ነገር ነው ወርቅ በእሳት ሲነጥር እሳት ውስጥ ሲገባ ገለባው ከላው ላይ ቁሻሻውና የማይረባው ነገር ሁሉ ከለቀቀ በኋላ ወርቁን ወርቅ ሰሪው ምን ያደርገዋል ይለ በሳሙናና በሎሚ አድርጎ ማጠብ ይጀምራል እዚህ የሚገርመው ነገር ወርቁን በእሳት ብቻ አይደለም የሚለው ቃሉ እሱም እንደ አጣቢም ሳሙና ነው ይለዋል የሚገርም ነው ከዛ በኋላ የወርቁን ውበት የሚመለከተው ወይም የሚያየው ሰው ወርቁን በትክክል ታጥቧል ብሎ ለማለት ሲፈልግ የነጠረውንና ያን የተወለወደውን ወርቅ አጠገቡ ቁጭ አድርጎ ወደ ወርቁ ይመለከታል ወርቁን በሚያይበት ጊዜ ፊቱን እንደ መስታወት በወርቁ ውስጥ ካየ ወርቁ ነጽቷል ማለት ነው እኔና እናንተንም ደግሞ እንዲሁ ካነጠረ በኋላ ልጁን በእኛ ውስጥ ያየዋል ያን ጊዜ የነጠረው እውነተኛ ወርቅ ልጁን የሚመስል ልጅ መሆናችንን የሚገልጥ ማንነታችን እስኪወጣ ድረስ እሱ እኔና እናንተን ይሰራል ክብር ለእግዚአብሔር ይሁን ቀላል አይደለም ሰውን መስራት ሰውን መለወጥ ሰውን ማዳን በእውነት የእኔና የእናንተ መዳን ምክንያቱ እኔና እናንተ መመቸታችን ይመስላችኋል ምናልባት የመስማታችን ችሎታ ብቁ ሆኖ ይመስላችኋል በፍጹም አይደለም በፍጹም አይደለም ሰውን ማዳን እጅግ ከባድ ነገር እጅግ ይህንን ሊሰራ የሚችል የሀይሉ ችሎት ታላቅ የሆነው እግዚአብሔር በመንፈሱ ብቻ ነው እኔ በምኖርበት ሰፈር አንድ እብድ የሆነ ሰው አጠራርጌ ቤተሰቡን የበጠበጠ የለየ በፍጹም ቤተሰቦቹ በቤት ውስጥ ወንድሞቹ እህቶቹ እናታቸውን መጥተው መጠየቅ የማያስችል እጅግ ክፉ ጠንካራ ተደባዳቢ በዛ ላይ ደግሞ ለድብድብ የሚሆን ችሎታ ያለው የቀደማው አየር ወለድ የነበረ ሰው ማለት ነው ይሄ ሰው ዳነ ጌታን አገኘ በሚገርም ሁኔታ ተለወጠ ይህ እኔ ላይፍ የማውቀውን ታሪክ ነው ማወራችሁ ባለቤቴም ታውቀዋለች እና በሚገባ ወደ ቤተ ክርስቲያን ሲመጣ በሚገርማችሁ ወንበሩን እንኳን ስፍራውን መቀየር አይፈልግም ሰው እንኳን ቢቀመጥ አሮጊ ተነሱልኝ እዚህ ጋር ነው የምቀመጠው ይላል እና ለምን አንተ ሌላ ቦታ አትቀመጥም ሲባል የለዋጩ ሀይል በእሱ ህይወት ውስጥ በጣም የሚገርመኝ ጌታ በዚህ ሲያልፍ በቦታ እንዲያገኘኝ ነው አለ ክብር ለእግዚአብሔር ይሁን ቦታው ጠፍቶት ሳይሆን የልቡ መዘጋጀት ይህን ህል ለስፍራው እንኳን ይጠነቀቅ ነበረ ነገር ግን የዛ ቤተሰብ ጌታን አላገኘም አይገርምም ማን ነው ያዳ ነው እንዴት ሊድን ቻለ ያ ሁሉ መከራ ከቤታችን ያስወገደው ማን ነው እሱን እንቀበለው የሚል አንድም ከሱ ዘር አልተገኘም። አያችሁ መዳን ሌላውን በማየት የሚገኝ አይደለም የሞተ እንኳን ሲነሳ ምንድን ያደረጉት አለአዛርን ጌታ ከመቃብር ሲያነሳው አልአዛርን እንግደለው ነው እንጂ ያሉት? አልአዛርን ያስነሳው ከሞት እሱ አምላክ ይሁን አላሉ ሰው እንዲህ ነው ስለዚህ በእኔና በእናንተ ላይ የኃይሉ ችሎት ነው ሕያው አድርጎ ያቆመን ክብር ለእግዚአብሔር ይሁን ሕያው አድርጎ አቆመን ይህንም ብቻ አይደለም የእግዚአብሔርን ኃይል በምናገርበት ጊዜ የሚደንቀው የህይወትን ውጣ ውረድ ጨምሮ የያዘ ኃይል ነው ህይወት አንድ አቅጣጫ የለው አንድ ቀን ከፍ ይላል አንድ ቀን ዝቅ ይላል አንድ ቀን በታሰበው ቦታ ይቆማል አንድ ቀን እንደማይታሰበው ሆኖ ተመልሶ ተጨመላልቆ ይወድቃል ለዛም ኃይል አለው ክብር ለእግዚአብሔር ይሆን ያነሳል ለዛም ኃይል አለው አልጥልህም አልተውህም አረሰህም ያለ እግዚአብሔር ለዛም ኃይል አለው የእግዚአብሔር ማዳን እንዴት ታላቅ ነገር እንዴት የሚደንቅ ነው በዚህ ላይ ደግሞ ማዳን በስጦታ ላይ ብቻ የተመሰረተ ሳይሆን በፍቅር የተመሰረተ ኃይል ነው ገደቡ ፍቅር ነው አጀማመሩ ፍቅር ነው አጨራረሱ ፍቅር ነው በፍቅር መጣ በበረት ተወለደ በሞት ስለ እኔና ስለ እናንተ በመስቀል ላይ ተንጠለጠለ ከሙታን ተነስቶ ድል አድርጎ በአብቀኝ ኢየሱስ ተቀመጠ ክብር ለእግዚአብሔር ይሁን ዛሬ ሁሉም በሱ አስገዝቶልናአልና ባስገዛልን በሱ ወተን እንገባለን ወተን እንገባለን ተስፋ እናደርጋለን ደግሞም የማዳኑ ብርታትና ሀይል በዚች ዓለም ላይ ወይም አሁን ባለው ሥጋዊ ህይወታችን ላይ የተመሠረተ ሳይሆን ዘላለማዊ ማዳን ነው ክብር ለእግዚአብሔር ይሆን ዘላለማዊ የማይነጥፍ ታሪኩ የማያበቃ የትየሌለ በሕይወት እያለን ሞት የሚለውን እንኳን በሀሳባችን የሰረዘ የክርስቶስ ሀይል ነው ሞትን ቅዱሳን አይፈሩም መሸጋገሪያ ድልድዬ ወደ አባቴ መግቢያዬ ሌላ ህይወት አለ ከዚህ በኋላ እኖራለሁ ለዘላለም ከአባቴ ጋር የምንለውን ሕይወት አወረሰን ክብር ለእግዚአብሔር ይሁ እንዲ ነው ዘላለማዊ ህይወትን ለኔና ለእናንተ የሰጠን ይሄ ጌታ እነዚህን የተጠቀለሉ ክብር የሞላባቸውን ህይወት ለእኛ እንደሰጠን ሁሉ እግዚአብሔር ደግሞ በዘመኑ እንዲህ ብሎናል የጌታ ወንጌል ይለውጣል መንፈስን በፍጹም ይቀይራል ማንነትን ይለውጣል አይገርምም ይለውጣል በብዙ ዘመን ሰዎች በሱስ ተይዘው ልጁ ዳቦ የሚበለው አቶ ራሱም የራሱ ሱሪ ተቀዶበት ነገር ግን ሲጋራ ገዝቶ ያጨሳል አደ አይገርም እንደ ዳቦ ብላበትም ብትሉት በፍጹም አይሆንለትም አይችልም ለልጅም ግዛለት ብትሉት አይሆንለትም እንደዚህ የሞተ ማንነት ያለንን እንኳን የሚያነሳ የሚያነቃ የሚያባንን አምላክ ነው ክብር ለእግዚአብሔር ይሁን ስለዚህም ጌታ ኢየሱስ ክርስቶስ በዮሐንስ 10 10 ላይ ሌባው ሊሰርቅና ሊያርድ ይመጣል እኔ ግን ህይወት እንዲበዛላችሁ መጣሁኝ ይላል ህይወት እንዲበዛላችሁ እንድትታረዱ አይደለም ቀደም መዘምራን ጌታ ይባርካችሁ ቢላውን ሳለሳል ላርጎ አሉ ማረጃውን ጉርጓዱን ቆፍሮ ሊቀብረኝ ሲል ግን አመለጥኩኝ ኢየሱስ ጌታ ነው ይሄም መዝሙር እኮ የምንዘምረው ጌታ ኢየሱስ የሀይሉ ችሎት በእኛ ዘንድ ስለተትረፈረፈ ነው ማንም የሚመካበት የኔ ነው የሚለው ነገር የለው እንደውም በሚደንቅ ሁኔታ በመጀመሪያ ባነበብኩላችሁ በኢሳይያስ ምራፍ አርባ ላይ ምን ይላል ከየዋህነቱና ከትህትናው ከፍቅሩ የተነሳ በምድር ላይ መጥቶ ይህ ታላቅ አምላክ ሲሰራ የተሰበረውን የደቀቀውን ሸንበቆ ምን አይለው አይሰብረውም የጠዋፉን ትርካሽ አያጠፋውም የጧፍ ትርኳሽ በጣም የሚጨስ ማንም ባጠገቡ ካለፈ በግሩ ሊደፈጥጠው የሚመኘው ነገር ነው እንዲህ አንተ ጠፍተ ጭስህ ለሰው የሚያስቸግር ማንነትን የሚለውጥ ኃይለኛ የሆነ እግዚአብሔር አለ ክብር ለእግዚአብሔር ይሁን ብዙዎች ስለእኔና ስለናንተ ብዙ ካወሩበት ከተማ አውጥቶናል ክብር ለእግዚአብሔር ይሁን አውጥትናል ከዛ ጨለማ አውጥቶናል ሰዎች እንደ ጧፍ ትርኮሽ ሊረግጡን ሲፈልጉ እሱ ግን ሕያው አደረገን ክብር ለእግዚአብሔር ይሁን በናቁን ፊት ሞገስ ሰጠን በማይፈልጉን ሰዎች ዘንድ ተፈላጊ ሆንን አይታመንም የተባል ነው የታመንን ሆንን ሌባ ነው የተባል ነው ዛሬ ግን አስቀማጭ ተስፋ የሚሰጥ ባላደራ አደረገን ክብር ለእግዚአብሔር ይሁን አምላካችን ትልቅ አምላክ ነው የኃይሉ ታላቅነት ወደርና ስፍራ የለውም ይሄ ነው ተብሎ የሚገነባ ወይም ከዚህ አያልፍም የማይባል አምላክ ነው አይዞህ ወንድሜ ሆይ የእግዚአብሔር የኃይሉ ችሎት ታላቅ ነው አትጠፋም በፊቱ በፍጹም አያጠፋህም እንደገና መልሶ ግን ያበረሃል ክብር ለእግዚአብሔር ይሁን ሳምሶን በዛ ዘመን በኃጢአት ምክንያት ደሊላ ጭን ተኝቶ በፍጹም ጠፍቶ ነበረ አይኑንም አወጡት ወፍጮም እንዲጎትት ታደረጉት ሊሳለቁበትም ወደ አዳራሽ አመጡት የማይጥለው ጌታ ግን በዛ ባይነ ውርነቱ ጠላቶቹን ከእግሩ አደረጋቸው አረገፋቸው ዛሬም ያ ጌታ በብሉይ ኪዳን የነበረው ዛሬም የአዲስ ኪዳን የናዝሬቱ ኢየሱስ ያኔም ነበር አሁንም አለ ለዘላለምም ከኛ ጋር ይኖራል ክብር ለእግዚአብሔር ይሁን መጽሐፍ ሁሉ የሚናገረው ስለ እሱ ነው እኛ ያተረጓጎማችን ጉዳይ ካልሆነ በስተቀረ መጽሐፍት የሚናገሩት ስለ ጌታ ነው ጌታ ኢየሱስ ክርስቶስን ነው ጌታ ኢየሱስ ክርስቶስ በምድር ላይ በተመላለሰበት ጊዜ ሞትን ግዳ የሚመስላቸው ሰዎች የነ ማርታና እና ማርያም ቤተሰቦች እንኳን አለአዛር በሞተ ጊዜ ከጊዜው አንጻር ዛሬ ብዙ ፕሮግራሞች ስላሉ አጠራርጌ ነው እንዳገለግል የተሰጠኝም ቢሆንም ብዙ አልተጫነኝም ፓስተር ጌታ ይባርከው የተሰማህን አድርገው ግን ቢሆን በጊዜ ጨርስ ብሏል እኔም እንስማም አለሁ አብረን እንስማም እና አልአዛር በሞተ ጊዜ እነ ማርያም እነማርታ የጌታ ወዳጆች ነበሩ አብሮት ረጅም ዘመን አብሮት ከሱ ጋር አሳልፈዋል ያውቁታል ከእግሩ ስርም ተቀምጣ ማርያም ትማር ነበር ወንድሟ በሞተ ጊዜ ግን የኃይሉን ችሎት ታላቅነቱን አዘናጋት በፍጹም ስለዚህ ጌታ ኢየሱስ መጣና በአጭር ቃል ወንድማችሁን ወዴት አደረጋችሁት ሞቷል በቃ ሸቷል አራት ቀን ነው እሱ ከመቃብር የመነሳቱ ነገር የትንሣኤ ጉዳይ ነው ብላ ኃይሉን ገደበችው ወንድሜ ሆ የሞተብህ ነገር በምንም መንገድ አትቅበረው ኢየሱስ ይመጣና ያስነሰዋል ስለዚህ ዛሬ ሕይወትህ ሞቷል ዛሬ እንደማትፈልገው የሚገዛ ኃይል ከኋላ አለ ኢየሱስ ካንተ ይለየዋል አትቅበረው ተስፋ አትቁረጥ ተስፋ የሚሰጥ ጌታ አለ እሱ እንደገና ያነሳሃል ታሪክህን ይለውጣል ምናልባት ሰዎች የተጠቋቆሙብ ዛሬ በምታደርገው የህይወት ጉዞ እንቅፋት የሆነብህ ለሰዎች ነው ሆኖ የታየህ ነገር ካለ ኢየሱስ ያነሰዋል ለዚህም ቀን አለሁ ክብር ለእግዚአብሔር ይሁን ስለዚህ እነሱ ያን ኢየሱስ የሙታንን የሚያስነሳ መስሎ አልታያቸውም ግን የሚገርመው በርዕሴ ላይ እንደነገርኳችሁ እሱ የኃይሉ ችሎት ከፍቅር ጋር የተመሰረተ ስለሆነ ወደ ላዛር መቃብር ሲሄድ አለቀሰ ይላል የሚገርም ጌታ ህይወትን ይዟል አላዛር ሊቀሰቅሶ የሚችል ህይወት ይዟል ግን የፍቅር አምላክ ነው እንዲ ነው የሚወድህ ሞትህን አይፈልገውም እያለቀሰ ያነሳሃል እያለቀሰ የሚያድን ኃይለኛ አምላክ እንደ ኢየሱስ ማን አለ ረ ማን አለ ስለዚህም ጌታ የሚደንቀው ወደ መቃብሩ ከብዙ ትግል ጋር እየታገለው ከማን ጋር ነው ከሬሳው ጋር አደለም ከሰዎች ጋር ነው ድንጋውን አንሱት ረ ይሸታል እንዲ በሉ ረበትን ነው በጣም ጉድ የበዛበት የኃይሉን ችሎት መስማማት ያልቻሉበት የህይወት ጉዞ እየተጓዙ መቃብሩ ጋር ሲደርሱ የጌታ ኢየሱስ ክርስቶስ የኃይሉ ችሎት አላዓዛር አዛር ውጣ ከዛ ብሎ ጮሆ ሲናገረው የእስራኤል አገር መቃብር ዋሻ ነው የሚሰራው እንደኛ ሀገር አፈር ተቆፍሮ እላው ላይ አይደፈንም እና በዛ በተቀመጠበት ዋሻ ከነመግነዙ አይኑ ተሸፍኗል ሰውነቱ ተጠቅልሏል በጨርቅ በዛ ሁኔታ እንግዲህ ጡብ ጡብ እያለ ነው መሰለኝ ድምፁ አውጥቶ ደጃ ከዋሻዎች ኦ ሃሌሉያ ክብር ለእግዚአብሔር ይሁን ስጡት አለ ክብር ለእግዚአብሔር ይሁን ይሂድ አቤት ይጽናና ቀስ በሉ ደግፉ በትርስጡ የማይል ኃይለኛው ንጉስ ልቀቁት ይሂድ አለ ጣቢታንም እንዲሁ ነው የታደጋት የእስራኤል ቅዱስ አንቺ ብላቴና አለ ተነሺ ሲላት ሞት በፊቱ አይቆምም ዛሬ የሞተብህ ነገር አለ ብዙ ነገር ነው የሚሞትብን እንዳይመስል በዚህ ያለምሳለን የተስፋ መቁረጥ ሞት አለ የወገን ማጣት ሞት አለ የስጋት ሞት አለ የውጣው ሞት አለ የድካም ሞት አለ እነዚህ ሁሉ ግን ህያው ይሆናሉ ኢየሱስን ለረጅም ተስፋ የሚጠብቀው የተስፋው ባለቤት የሆነው ጌታ ስለ ቃሉ የታመነ ነው አንድ ነገር መናገር ወዳለው ሰዎች የሰው ድርሻ የሚሉት ቋንቋ አለ እውነት ነው ግን የሰውን ድርሻ ተጠንቀቅ የሰው ድርሻ ከሀያሉ እግዚአብሔር ስጦታ ውጪ ማምጣት የሚችል የሰው ድርሻ የለም የለም ይሄንን እወቅ የለም የሰው ድርሻ ምንድን ነው ካልከኝ አንድ ምሳሌ ልናገር ቤት ሰርቶ አባትህ ወይም እናትህ ሁሉን ነገር ካዘጋጀ ጓዳውን ክፍሉን መኝታውን ምንጣፉን በሩን ቁልፉን አድርጎ መጨረሻ አወረስኩ ብሎ ቁልፉን ሰጥቶ እሱ በሞትም ይሁን ካንተ ተለይቶ ያውልክ ካለ በኋላ ያንተ ድርሻ እዛ ቤት ላይ በሩ ነው ቁልፉ ነው አይ መኝታህና አውቀህ ከሽንት ቤቱ ለይተ መግባት ነው ያንተ ድርሻ ሽንት ቤቱንም አሰራውም አድቤቱንም ማሰራው ግን ትኖራለ በሩን ከፍተ ሌባ እንዳይገባ በተዘጋጀው ቁልፍ ትዘጋለ ድርሻ ይሄ ነው በቤቱ ላይ ምንም ሳትጨምር አጠቃቀሙ በተሰጠህ ነፃነት አጠቃቀሙን አውቀ መጠቀም ነው ኢየሱስ ክርስቶስ እኔ የማዳን ኃይል አለኝ ካለ በማዳኑ ጥላሰር ቁጭ ማለት ብቻ ያ ተስፋ ባጣ ጊዜ ተስፋ ሰጪውን እግዚአብሔር አንተ ተስፋ በተስፋ አንድ ቀን ወደ እኔ ትመጣለ ባልከው ጊዜ እሱ ይመጣና ያነሳሃል አንተ ግን በዚህ ተስፋ ቤት ውስጥ ቁጭ ትላለ እግዚአብሔርን የሚተማመኑ አያፍሩም በመከራ ሰዓት ጥራኝ እኔም ምረዳሃለሁ አንተም ታከብረኛለህ ይላል የተሰራል ቤት ምንድን ነው በመከራ ሰዓት መጥራት ነው መነሳት ያንተ ድርሻ እንደምንም ብለ ደክ ደክ ካለ ገና በትር ተገዝቶልህ ሙቅ ተሙቆልህ ጣጣው ብዙ ነው እሱ ግን ሲያስነሳህ ብድግ ብለ እንዲ አላዘር ፍቱት ይሂድ ይብላ ይጠጣ ወዲያው እኮ ነው ኦ ሃሌሉያ ዛሬ ዶክተሮች እኔ እንኳን በጥቂቱ ታመሜ ባለፈው ጊዜ በነበርኩበት ጊዜ የመብላት ልምምድም ያስፈልገዋል እንደ ቀደመ ጉርስ ካረክ ደግሞ ሆድ ይነፋል ሌላ ጣጣ ይመጣል ግሳት ይመጣል ኢየሱስ ጋር ሁሉ የለም ብድግ ብለ ግጥም ብድግ ብለ ጉርስ ብድግ ብሎ መሄድ ሄዶ መስራት ኦ ሃሌሉያ ኢየሱስ ጌታ ነው ኢየሱስ ጌታ ነው እንደገና የሚገርመውና የሚደንቀው ደግሞ ጌታ አውቀውት ለተቀመጡት ብቻ አይደለም ለፍጥረት ደግሞ ለፍጥረት ተስፋ የሆነ አምላክ ነው ስለዚህም በዕብራውያን መጽሐፍ ላይ አንድ ጊዜ ላውጣና መጽሐፍ በምዕራፍ 8 ቁጥር ስምንት ላይ ፍጥረትን እንዴት እንደሚታደግ መጽሐፍ ቅዱሳችን ይናገራል ፊተኛው ኪዳኔን ነቀፋ ባይኖረው ሁለተኛው ስፍራ ባልተፈለገለት ነበር እነርሱ እየነቀፈ ይላቸዋልና እንሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ ከግብፅ አገር አወጣቸው ዘንድ እጃቸውን በያስኩበት ቀን በአባቶቻቸው ጋር እንደገባሁት ኪዳን አይደለም እነርሱ በኪዳኔ አልጸኑምና እኔም ቸል አልኋቸው ይላል ጌታ ከዚህ ወራት በኋላ በእስራኤል ቤት ጋር የምገባው ኪዳን ይህ ነውና ይላል ጌታ ህጌም በልባቸው አኖራለሁ በልባቸውም እጽፈዋለሁ እኔም አምላክ የሆናቸዋለሁ እነርሱም ህዝብ ይሆኑኛል ትውልድን ሁሉ የሚያስብ ኃይል የእግዚአብሔር ኃይል እንግዲህ ነጋሪ ቢጠፋ እኔ አናግረዋለሁ አስተማሪ ቢጠፋ እኔ በልቡ ጽፍለታለሁ ክብር ለእግዚአብሔር ይሁን የኢየሱስ ክርስቶስ መምጣት መወለድ ባለፈው ሳምንት እንደተማር ነው ይዞት የመጣው ይህን ታላቅ ኃይል ነው ክብር ለእግዚአብሔር ይሁን ስለዚህ ትውልድን የሚታደግም አምላክ ነው አምነን ብቻ ደግሞ ቁጭ እንድንል አይደለም የሚገርመው ይሄ ነው ሚልክያስ ሲናገር ምን አለ በሳት ካነጠረ በኋላ የለዊ ልጆች እግዚአብሔርን ደስ የሚያሰኝ የምስጋናን ቁርባን ያቀርባሉ ነው የሚለው መዝጊ ያለው ክብር ለእግዚአብሔር ይሆን የታደገን አምላክ የክብር አገልግሎት እስክናገለግልና ክብሩ በእኛ እስኪገለጥ ድረስ ለስራው ጠርቶናል አንድ ቦታ ላይ አድነዋል ተሆነ ክብር ለእግዚአብሔር ይሁን ዛሬ ሰዎች ከተለያየ ህይወት ከኔ ጀምሮ ከተለያየ ድካም ከተለያየ ህይወት ውስጥ ተነስተን መተን ዛሬ ጌታ ኢየሱስ ክርስቶስን በፍቅር የምናመልክበት ልቦናና አስተሳሰብ የሰጠን አምላካችን እግዚአብሔር ማንም ከህይወታችን እንዳያወጣው አድርጎ ያስቀመጠው የመጀመሪያው ትልቁ ነገር የችግሩ ባለቤት እኛ የፈውሱ ባለቤት እኛ ስለዚህ ሰው የቱ ጋር ይግባ ሌላው ሳይንስ ቢሆን እንዴት አድርጎ ይግባና ኢየሱስን ከኛ ያስክደን አዳኙም ዳኙ እኛ ነን አዳኙም በእኛ ውስጥ ነው የዳን ነው ምኛው ነን ክብር ለእግዚአብሔር ይሁን ምስክርነት ያለው ህይወት በህይወታችን ውስጥ አስቀምጧል ስለ ጌታ የሚያወላውል የለም ጴንጤ ሲደክም ሲስት ሃይማኖት ፍለጋ አይሄድም እኔ በእርግጠኛ ነግራችኋለሁ በድካሙ ይቆያል እስኪያነሳው ይጠብቃል እንጂ ወይም እየተንገላ ወደ ረጅም ዘመን ይፈጃል እንጂ ሃይማኖት ፍለጋ አይሄድ ለምን ነክቶታልና እሳቱ ለኩሶታልና ያውቀዋል ሌላ መድኃኒት እንደሌለ ክብር ለእግዚአብሔር ይሁን ሌላ መድኃኒት የለም እሱ ስለ ስለለኮሰን ያንን መብራት ሊያጠፋ የሚችል ምንም ነገር የለም አዎ የተለያየ ሃይማኖት ወደ ተለያየ ሃይማኖቶች መገለባበጥና መለዋወጥ አለ ለምን ካልን እኛ ድሮ ምንኖርበት ማለቴ ብዙዎቻችን ማለት ነው በምንኖርበት እምነት ውስጥ ወደ ማምለኪያ ቦታ ስንገባ ግርግዳው ሁሉ በስዕል የተሞላ ነው እንደ መስኮት እንኳን አሁን እዚ ጋ ያለችው እኛ ብርሃን እንደምትከለክል ያደረግናት መልአኩ ሲኦል ከዛ ስላሴዎች ማርያም ገብርኤል ምን ሚካኤል ተስሎ ነው የምታገኙት ግርግዳ ሁሉ ስዕል ነው ጣራውን ቀናብትሉ ስዕል ነው ትዛላችሁ ለምን እንደሆነ ታውቃላችሁ እዛ ውስጥ በምትሆኑበት ጊዜ መንፈሳዊነት እንዲሰማችሁ ስዕሉን ስታዩ ማለት ነው ልክ ስትወጡ ትረሱና ቡና ቤት ትገባላችሁ እኛ ግን ስዕሉ ላይ ሳይሆን እዚህ ነው የተሳለው ሃሌሉያ ክብር ለእግዚአብሔር ይሁን ውስጣችን ስለተሳለ የትም ቦታ ስኔ ተከትሎን ይሄዳል ኢየሱስ ጌታ ነው ስለዚህ ውጫዊ በሆነ ነገር አይደለም አንድ ነገር ብዬ ሊጨርስ እሺ እንዴት ነው አልቋል እኔ በድርሻዬ አንድ መብት ልጠቀም ብዬ ነው እቺ ካርድ ስትደርሰኝ ወጣ እርጌ አነበብኳት በሷ ብዬ ነው እስከ ግልና ድረስ እኔ ነኝ እስከ ሽበትም ድረስ እሸከመሃለሁ እኔ ሰርችሃለው እኔም ማነሳለሁ እኔ እሸከመሃለሁ እኔም አድንሃለሁ እንዴት የሚደንቅ ቃል ነው ኦ ሃሌሉያ እግዚአብሔር አምላካችን ስሙ ይባረክ እንግዲህ ከጊዜው አንጻር በተሰጠ ይልክ ጌታ ብዝቶ የባርካችሁ ከፓስተር ሼ ጋር ሆነን እንጸልያለን